ሊሰራባቸው፣ ሊዋቡ እና ለቱሪዝም መስህብ ሊሆኑ የሚችሉ በጣም በርካታ ቦታዎች አሉ። በተለይ ደግሞ ምዕራብ ኢትዮጵያ የሚባለው ከዚህ ጅማን ይዘህ ዳውሮን፣ አርባ ምንጭን፣ ወላይታ ሶዶን፣ ሚዛን ተፈሪን፣ ቦንጋን፣ ኢልባቦርን እስከ ጋምቤላ አካባቢ ድረስ ያለው ቤደሌን፣ ከፊል ወለጋን ይዘህ የምታየው ቦታ በጣም ቡና በስፋት ያለበት፣ የጫካ ደን በስፋት ያለበት፣ ተራራማ ነገር ግን በጫካ በዛፍ የተሞላ ነው። ይህን ከባቢ አሁን አዲስ አበባ አካባቢ ካሉ የሚለየው ምንድን ነው? ቢያንስ በአንድ ሺህ ሜትር አልቲቲዩድ ያንሳል። ይሄ ከአንድ ሺህ አምስት መቶ ብዙ አይበልጥም። ያ 2000 ምናምን ነው። ዝቅ ማለቱ የሙቀት አቅሙን ከፍ ያደርገዋል። የምትተክለው ነገር ሁሉ በቶሎ ይበቅላል ማለት ነው። ከዚያ በተጨማሪ አሁን እዚህ ያለንበት ቦታ እንደምታየው ተራራ አለ። ይሄ ተራራ በውስጡ የቡና ሰፊ ጫካ ያለበት ትላልቅ ዛፍ የተሸፈነ ተራራማ ቦታ ነው። እጅግ በጣም በጣም የሚያምር ቦታ ነው። በርካታ ቦታ እንደዚህ አይነት ቦታ የምታገኘው በብዙ ችግር ነው። እንግዲህ ተራራውም አለ፣ የሚታየው ቪው በርቀት በጣም ይገርማል። ቡናው አለ፣ ዛፉ አለ። ከዛ ደግሞ ስትወርድ ይሄ ቦዬ ይባላል። የግቤና አዌቱ ወንዝ መገናኛ ቦታ ነው። ሁለት ሶስት ትላልቅ ሌኮች ከዚህ ቀደም በጣሊያን ጊዜ እዚህ ቦታ ሌክ ነበር። ይሄ የምታየው የጣሊያን ቤት ነው። ጣሊያኖች ሌኩ ጋር እየመጡ ይበሉ፣ ይጠጡ፣ ይዝናኑ ነበር። እነሱ ከወጡ በኋላ አሁን ያለው ፋሽን፣ አሁን ያለው የከተማ ስሪት ፋሽን ላስቲክ ቤት፣ ቆርቆሮ ቤት፣ አስፋልት ዳር መለጠፍ ስለሆነ እንደዚህ አይነቱን ውብ ጅማ ሳይሆን የተለጣጠፈውን ላስቲኩን፣ ቆርቆሮውን ጅማ እንድታይ ሆኗል። ውበትን የምናይበት፣ ውበትን የምንሰራበት፣ ውበትን የምናደንቅበት መንገድ የኛን ልክ የሚገልጥና የሚያሳይ ነው። በቆሸሸ ነገር ውስጥ ምንም ገንዘብ አይገኝም ልልህ አልችልም። ነገር ግን በቆሸሸ ቦታ ስፍራ ላይ የሚገኝ ገንዘብ አብሮ የሚገኝም በሽታ ለማከም ለመታደግ የሚያስችል አይደለም እና ውሃን፣ ዛፍን፣ ጫካን፣ ሰፋፊ መስኮቹን፣ የሚያምሩ ቦታዎች በምናይበት ሰዓት ትናንሽ የሰው እጅ ስራ ቢታከልበት ምን ሊሆን እንደሚችል መገመት ትችላለህ። አሁን ይህ ቦታ በአዲሱ የገበታ ለትውልድ ከተመረጡ ቦታዎች አንዱ ነው። ዛፉ አለ፣ ጫካው አለ፣ እንዳየው በጣም ትላልቅ ሌኮች አሉ። ትናንሽ ስራ ይፈልጋሉ። ይሄ ሌክ በሳር ተሸፍኖ ስሩ ውሃ ቢሆንም በሳር ተሸፍኖ ጠፍቶ ነበር። አሁን እንደ አዲስ ሳሩን የሸፈነውን የሳር ዝርያ በማንሳት ሌኩን ለመልሰን ለማዳን ነው እየሰራን ያለ ነው እና ከሁለት ዓመት ከሶስት ዓመት በኋላ በእርግጠኝነት በጣም የሚያምር ስፍራና የዚህ ስራ ውጤት ያን ላስቲክ፣ ያን ቆርቆሮ፣ ያን ያልተመቸ የኑሮ ዘዬ በከፍተኛ ደረጃ ፖዚቲቭሊ ኢንፍሉዌንስ ያደርገዋል። ካልጠፋ ቦታ እዚህ ቀይ አፈር አለ፣ ሸክላ አለ፣ ቡና አለ፣ ሻይ አለ፣ ሩዝ አለ፣ ስንዴ አለ፣ በጣም በርካታ ስራ ስሮች አሉ። ከፍሩት አንጻር እዚህ ቦታ አብቅለህ ተክለህ የማይበቅል ነገር የለም። የሰው ልጅ ለምግብ ፍጆታ የሚሆነውን ነገር በቅርበት ተክሎ ማግኘት የሚችል ከሆነ በሌላ መንገድ ከግንባታ አንጻር በርካታ ድንጋይ አይገኝም፣ ግን ቀዩ አፈር ቫልዩ አድ ተደርጎበት በሸክላ አማካኝነት ለቤት ስራም ሌሎች ግንባታዎች ሊውል ይችላል። እንጨት አለ፣ ሸክላ አለ። መስታወት የሚቸግርህና የምታመጣው ነገር እንዳየው ሶፋ፣ የእንጨት ስራ፣ የበር ስራ በሙሉ ያው ጅማ አካባቢ ሙያውም አለ። እነዚህን ነገር አስተሳስረን መቀየር ያስፈልጋል ከባቢያችንን። ይሄ ሲባል ይሄ ስራ ቀላል ነገር አይደለም። ጊዜ ይፈልጋል፣ ገንዘብ ይፈልጋል፣ አይዲያ ይፈልጋል። ያንን ፋውሎ አድርጎ ወደ ተግባር መቀየር ይፈልጋል። አድካሚ አታካች ስራ ነው። አታካች ያልሆነና የቀለለ ስራ ደግሞ ላስቲኩ ነው። ከተማ ውስጥ ያየኸው ነው፣ ቆርቆሮ ነው። ስትሰራውም ቀላል፣ ቆይታውም በጣም ያጠረ፣ ውበቱም እጅግ አስጠሊታ ነው። እንደዚህ ውብ ነገር ስትሰራ ጊዜ ይወስዳል፣ ገንዘብ ይጠይቃል፣ ያደክማል። መላው የጅማ አካባቢ ሰው መገንዘብ ያለበት ይህንን ቦታ በመቀየር ልጆቻችን ያማረ መልካም ውብ ነገር ማየት፣ መስራት፣ ማለም፣ በዚያ መኖር እንዲችሉ የሚያመቻች ሁኔታ መፍጠር ይቻላል እና እቺ እርሾ ናት። እቺን እርሾ እያሰፋን ከባቢውን እንቀይራለን። ሚዛን አማን ላይ የምናየው አዲስ የሚሰራው ሪዞርት ከዚህ ጋር እያያዛል። የኮይሻ ጨዋራ ጨዋራ በጣም ቅርብ ናቸው። ሁለት ሰዓት ተኩል ድራይቭ ነው። ቢያያዙ አጠቃላይ ምዕራብ የኢትዮጵያ ክፍል
በጫካው በድራይቭ ትሩ በጣም የሚያምር መንገዶች ከሰራህበት ለመንዳትም የሚመች ስለሆነ ለብዙ ሰው የሳምንት የሁለት ሳምንት ያማረ ቆይታን ማድረግ የሚያስችል ቦታ ነው። እውነት ለመናገር ብዙ ቦታ እንደዚህ አይነት ውብ ነገር አታይም። ሰዎች የሰዎች ልጅ ስራ ታያለ። በረሃ ላይ ጫካም ዛፍ ተክለው መንገድም ሰርተው ያሳመሩበት ቦታ አለ። እኛ ተፈጥሮ የሰጠንን ውበትና ጸጋ ተጠቅመን ማልማት የሚያስችል እንቅስቃሴ መጀመር ይኖርብናል። እያደረግን ያለነው እሱን ነው። በጥቂት ዓመታት ውስጥ ውብ ነገር በዚህ ስፍራ እንደምናይ ሙሉ እምነት አለኝ። የጅማ አካባቢ መስተዳድሮች፣ ማህበረሰቡ ከፍተኛ ድጋፍ እያደረገልን ያለው እንደምታየው ቤት በፈቃደኝነት ያነሳል። እዚህ አካባቢ ያለውን ኢሌጋል ስሪቶች ለአዲሱ ዲዛይን ምቹ እንዲሆን በትብብር እያነሳ ነው የሚገኘው። ይሄ አስፈላጊ ነው። ደህንነት መከፋፈል የለብንም። ውብ ነገር ሰርተን ብዙዎች ያን ውብ ነገር ተከትለው እንዲያምሩ ማድረግ አለብን እንጂ ሁላችንም በላስቲክ ደህንነት ለመከፋፈል አካባቢውን በማበላሸት ተገቢ አይደለም። ውሃ ቀብረን ጫካ መንጥረን በላስቲክ ኖረን አካባቢውን ገለን አፈሩ እንደፈለገ እየሄደ ትውልድ ምን ይረከባል? ነገ ምን አይነት ሀገር ነው ለልጆቻችን የምንተው የሚለውን ነገር ማሰብ ይጠይቃል። መልካም ጅማሮ ነው። በጣም ነው የሚያምረው። ይሄን ውበት ትንሽ የእጅ ስራ ከተጨመረበት ለብዙ ኢትዮጵያውያን ኩራት የሆነ ብዙ ኢትዮጵያውያን ስራ የሚያገኙበት የሚሰባሰቡበት የሚዝናኑበት ቦታ እንደሚሆን ተስፋ አደርጋለሁ። እንግዲህ ኢትዮጵያውያን ልባችንን ሰብሰብ ማድረግ ያስፈልጋል። ብዙ ሊሰራ የሚገባው ስራ አለ፣ ችግር አለ። ቆርጠን ሰርተን ለውጥ ማምጣት አለብን። እኛ የምንፈልገው የአማራ ከተማዎች ኢትዮጵያ ማሸጋገር ነው። ለዚያ ጅማሮቻችን ፍሬ እንደሚያፈሩ በብዙ ስራዎች አይተናል። በዚህ አመት በጣም በርካታዎቹ ይመረቃሉ፣ አዳዲሶች ይጀመራሉ እና ድል በድል ስራ በስራ ውጤት በውጤት ስኬት በስኬት መከናወን በመከናወን መጽናት በመጽናት ይቀጥላል ማለት ነው።